ሁኔታ ከሰማይ ወርዶ በጣም በመንወዳትና በመናከብራት በብጽት ድንግል ማርያም ተጸንሶ በበረት ተወልዶ በጣም የሚያማምሩና የሚያጸባርቁ መላእክቶች በመወለዱ ተደስተው እንደገና አባቱም እግዚአብሔርም በመወለዱ ተደስቶ እኛም ተደስተን ልጆች እናንተም ተደስታችሁ ከእናንተ ጋር ይሄን የጌታ መወለድ ምክንያት በማድረግ ይሄን በዓል አብረን እንድናከብር እፈልጋለሁ። እንኳን አደረሳችሁ። እሁድ ልክ 3 ተኩል ላይ ጠብቁን። መቻልኳችሁ እሁድ 3 ተኩል